ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ12ኛ ክፍል ማትማቲክስ ዩኒት 6 3 ዳይሜንሽናል ጂኦሜትሪ ኤንድ ቬክተርስ ኢን ስፔስ የሚለው ቶፒካችን ነው። እንግዲህ የቶፒክ የዛሬ መወያያ ርዕሳችን ይሆናል። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት እጋብዛለሁ። ቀጥታ ወደ ዕለቱ ትምህርት አልፋለሁ። መልካም ቆይታ። ይህንን ክላስ ከጨረስን በኋላ እንግዲህ እነዚህን አራት ነገሮች ማወቅ መቻል አለብን ማለት ነው። የመጀመሪያው know methods and procedures for set up coordinate systems in space, and next know the basic facts about coordinates and their use in determining geometric concepts in space, and the third one is apply facts and principles about coordinates in space to solve related problems, and the last thing is now specific facts about vectors in space ይለናል። በዋናነት እንግዲህ እነዚህ አራት ፖይንቶችን ማወቅ መቻል አለብን ማለት ነው ይሄ ዩኒት ሲጠናቀቅ። ኦኬ እነዚህን ነገሮች በደንብ ማወቅ ከቻል ዩኒቱ በደንብ ገብቶናል ማለት ነው። በዋናነት ወደ 6 የሚደርሱ ቶፒኮች አሉን ወይም ሜን ኮንተንቶች የምንላቸው ማለት ነው። የመጀመሪያው coordinate axes and coordinate planes in space, and the next is coordinates of a point in space, and the third is distance between two points in space, and the fourth one is midpoints of a line segment in space ይለናል, and the fifth one is equation of sphere, and finally vectors in space የሚሉ 6 ቶፒኮች አሉን ማለት ነው። በእነዚህ ቶፒኮች ዙሪያ ነው በደንብ የምንወያየው የምንመማረው ማለት ነው። የመጀመሪያው ፓርት እንግዲህ ከኢንትሮዳክሽን ፓርት አለን ወይም መግቢያ ማለት ነው። In this unit you will be introduced to the coordinate system in space, which is an extension of the coordinate system on the plane that you are already familiar with. ያ ማለት ምን ማለት ነው? እንግዲህ ከዚህ በፊት ስለ ጂኦሜትሪ ወይም ስለ ኮኦርዲኔት ሲስተም በደንብ ስንወያይ ነበር በሌላ ክላስ ላይ። ያ ማለት in the lower grade ማለት ነው። ስለዚህ it is a revision, simply revision ነው እንግዲህ በዚህ የምናየው ማለት ነው። Thus, the unit begins with a short revision on the coordinate plane and then introduce the 3-dimensional coordinate system. Okay, so you will learn more how the 3-dimensional coordinates are used to find the distance between two points. እንግዲህ 3D ላይ ወይም 3 dimension ላይ ያሉ ሁለት ፖይንቶችን ዲስታንሳቸውን እንዴት መፈለግ እንችላለን፣ እንዲሁም የላይን ሴግመንትን ሚድ ፖይንት ኢን ስፔስ እንዴት አድርገን ፋይንድ ማድረግ እንችላለን። ኢን አዲሽን ቱ ዳት የስፌርን ኢኩዌሽንስ እንዴት ድራይቭ ማድረግ እንችላለን የሚሉ ነገሮችን እናያለን ማለት ነው። በመጨረሻ ደግሞ ፋይናሊ you will see how 3-dimensional coordinates can be applied to the study of vectors in space. ይህም ሌላኛው ቶፒካችን ወይም ሌላኛው ልናውቀው የሚገባ ኮንሰፕት ይሆናል ማለት ነው። ኦኬ ስለዚህ እነዚህ እዚህ በጠቀስናቸው ርዕሰ ጉዳዮች በደንብ የምንወያይ ይሆናል። የመጀመሪያው ቶፒካችን coordinate axes and coordinate planes in space። አሁን አክሲስ እና ፕሌን ነው በደንብ የምናየው። ፕሌኑ ምንድነው? አክሲሱ ምንድነው? መጀመሪያ recall that you set up a rectangular coordinate systems on a plane by using two straight lines that are perpendicular to each other at a point O. One of the lines called the x-axis is made the horizontal, and the second line is called the y-axis is made vertical. አሁን የላይን እዚህ ላይ okay, then using these two axes you associate points, each point P on the plane with a unique order pair or real number written as x, y. ለምሳሌ ሁለት ላይኖችን ሳል ሁለቱ ላይኖች ፐርፐንዲኩላር ናቸው። ቨርቲካል የሳልነውን y አክሲስ አልነው፣ ይሄ y አክሲስ ነው። ሆሪዞንታሉን ደግሞ x አክሲስ አልነው። ሁለቱ ላይኖች የተገናኙበት ፖይንት ደግሞ ፖይንት O ብለነዋል። ኦኬ አሁን ኤክስ ላይ የሆነ ፖይንት ወስደን እንዲሁም ዋይ ላይ የሆነ ፖይንት ወስደን ሁለቶች የሚገናኙባት ኮኦርዲኔት ፒ ብለን አሳይን አድርገናል ማለት ነው። ምንድነው እዚህ ላይ አክቲቪቲዎች አሉን። እነዚህን አክቲቪቲዎች መሰረት አድርገን አሁንም እንወያያለን።
ለምሳሌ plot each points on the xy coordinate plane xy ማለት እንግዲህ 2D ሲሆን ነው። አሁን በዚህ ቶፒክ ግን በዋናነት በዚህ ዩኒት ስለ 3D ነው የምንወያይ። ነገር ግን 3D ከ3D በፊት 2D ስለሚቀድም 2D በደንብ ሲገባ ነው ወደ 3D የምንሄደው ማለት ነው። ስለዚህ ፖይንት P ለምሳሌ 2,3 ፖይንት Q -3,3 ፖይንት R 0,4 እያለ እነዚህ ፖይንቶች በሙሉ እንዴት አድርገን XY ኮኦርዲኔት ላይ ፕሎት ማድረግ እንችላለን። ያ ማለት እዚህ ግራፍ ላይ ለምሳሌ x 3 ቢሆን ለምሳሌ 3 እዚህ አካባቢ ናት ብንል እንዲሁም y ደግሞ 4 ቢሆን 4 እዚህ አካባቢ ቢሆን ሁለቱን ላይኖች ይሄን ስትሬት እናሰምራለን ይሄንም ስትሬት እናሰምርና ሁለቶች ኢንተርሴክት የሚያደርጉባት ፖይንት ማለት ናት ባጭሩ each point። ኦኬ ሌሎችም በተመሳሳይ እዚህ ደግሞ by naming the vertical axis on the plane z and the horizontal axis y plot the following points። አሁን ምንድነው ቨርቲካሉን እስካሁን y ስንለው ነበር z ብንለውስ z ብንለው እና ሆሪዞንታሉን ደግሞ y ብንለው እነዚህ ከታች የተጠቀሱ ፖይንቶች ላይክ ፖይንት a 2,4 ፖይንት b -2,3 እንዲሁም ፖይንት c -3,4 ፕሎት አድርጉ ነው የሚለን። ስለዚህ እነዚህን እንዴት ነው ፕሎት ማድረግ የምንችል የሚለውን ነገር እዚህ ላይ በዝርዝር ተቀምጧል ማለት ነው። This association of the point of the plane and order pairs of a real number is one-to-one correspondence. one-to-one correspondence ማለት እንግዲህ already ሁለት ፖይንቶች ናቸው የሚሰጡ either x y ሊሆን ይችላል or በሁለተኛው ጥያቄያችን ደግሞ z y ፖይንቶች ሊሆኑ ይችላሉ ማለት ነው። ስለዚህ ምን እንላቸዋለን እነዚህ one-to-one correspondence ይባላሉ ሁለት ፖይንቶች ብቻ ከተሰጡ ማለት ነው። ኦኬ ወይም ሁለት ቫልዩ ብቻ ከተሰጠ ማለት ነው። The rectangular coordinate system is extended to three-dimensional space as follow. አሁን እንግዲህ እስካሁን ስናይ የነበረ 2D ነው ወይም rectangular coordinate ይባላል 2D የምንለው ማለት ነው። ስለዚህ አሁን ወዴት እናሸጋግረዋለን ወደ 3 dimension ወይም 3 dimension እናሸጋግረዋለን ማለት ነው። So consider a fixed point O in a space and three lines that are mutually perpendicular at the point O. አሁን ከዚህ በፊት በ2D ሁለት ላይኖች ብቻ ነበሩ ፐርፐንዲኩላር አድርገን ስናስቀምጣቸው የነበረ። አሁን ደግሞ ሶስት ላይኖችን ወስደን ፐርፐንዲኩላር አድርገን እናስቀምጥ። ኢንተርሴክት የሚያደርጉት ሶስቱ ፖይንቶች at point O ቢሆን ይሄ ፖይንት ደግሞ ኦሪጂን እንለዋለን። So the three lines are now called the x-axis, the y-axis and the axis ይባላሉ። It's common to have x and y-axis on the horizontal plane and z-axis vertical or perpendicular to the plane containing x and y-axis at the point O as shown in the following figure. ለምሳሌ ይህን ፊገር እዩት x እና y አለ። ኦኬ x እና y ልክ በሆሪዞንታሉ እናስቀምጠውና ዜድን ደግሞ ቨርቲካሊ ማስቀመጥ ኮመን ወይም የተለመደ ነገር ነው። ነገር ግን ኦልዌይዝ ዜድ ልክ እንደዚህ ቨርቲካል ብቻ ይሆናል ማለት አይደለም። ምናልባት በዚህ ዳይሬክሽን ሊሆን ይችላል ኦር በዚህ ዳይሬክሽን ሊሆን ይችላል። ግን ሞስት ኦፍ ዘ ታይም ዜድ አክሲስ ቨርቲካሊ እናስቀምጠዋለን ማለት ነው። and axis y and axis x ደግሞ ሆሪዞንታሊ ይቀመጣሉ ይለናል ማለት ነው። ኦኬ ወይም ራይት ሃንድ ሩል የሚባል ነገር አለ። ራይት ሃንድ ሩል በመጠቀም ማስቀመጥ ይቻላል። ራይት ሃንድ ሩል ማለት ስትሬት ታምፕ ለምሳሌ አውራጣታችን የሚያመለክተው የማንን ዳይሬክሽን ነው? የዜድ አክሲስ ወይም የሶስተኛውን አክሲስ ዳይሬክሽን ያመለክትልናል ማለት ነው። So the plane determined by the x and y axis is called the xy plane እንለዋለን። ፕሌኑ ለምሳሌ xy የምንለው ልክ ይሄ ፕሌን ማለት ነው። ይሄ የምናየው ፕሌን እቺ ከዚች እንደዚች የምትሄደው xy ፕሌን ትባላለች ማለት ነው። The plane determined by x and z axis is called xz plane ይባላል። xz plane ማለት ደግሞ x እና z እዚህ አሉን። ይሄ የምናየው የአካባቢ ፕሌን ማለት ነው። ኦኬ ሌላኛው ደግሞ በy እና በz በኩል ያለው yz ፕሌን ይባላል። yz ፕሌን ማለት ይሄ ፕሌን ማለት ነው። ይሄ ፕሌን
በዜድ እና በዋይ በኩል ያለ ፕሌን ማለት ነው። Okay, so there are 3 coordinate planes which intersect at the origin. May be visualized as the floor of a room and 2 adjacent walls of that room, where the floor represents the xy plane. The 2 walls coordinate to xz and yz plane that intersects on the z-axis and corner of the room corresponding to the origin ይለናል። ለምሳሌ አንድ ሩም ውሰዱ። አንድ ሩም ሁለቱ ግድግዳዎች የሚገናኙባቸው ኮርነር የምንለው ቦታ ውሰዱት። ግራውንዱ ወይም ወለሉ ወይም ፍሎሩ ኤክስ ዋይ ፕሌን ነው። ኦኬ ኤክስ ዋይ ፕሌን ነው። አንደኛው ግድግዳ ምንድነው? ኤክስ ዜድ ፕሌን ሲሆን ያኛው ግድግዳ ደግሞ ዋይ ዜድ ፕሌንን ይወክላል ይለናል። ሁለቱ ወሎች ኢንተርሴክት የሚያደርጉ የሚገናኙበት ፖይንት ደግሞ ምንድነው? የዜድ አክሲስ ነው ይለናል ማለት ነው። ኦኬ ስለዚህ በዛ መልኩ መረዳት ይቻላል። commonly the positive direction of x axis is coming out of the page toward the reader ያ ማለት ለምሳሌ ይሄን አክሲስ ይዩት። ብዙ ጊዜ ኤክስ አክሲስ የሚሰመረው ልክኛ ወደኛ አቅጣጫ ወደ አንባቢያን አቅጣጫ ነው የሚጠቆመው። ኔጌቲቭ ደግሞ በዚህ ኦፖዚት ዳይሬክሽን ይሆናል ማለት ነው። ኔጌቲቭ ኤክስ the positive y direction is to the right of the right አሁን ፖዚቲቭ y አክሲስ ደግሞ ወደ ራይት ዳይሬክሽን ይሄዳል። z አክሲስ ደግሞ ፖዚቲቭ z አክሲስ ደግሞ አፕዋርድ ይሆናል ማለት ነው። ኔጌቲቭ ፓርታቸው ደግሞ ኦፖዚት ዳይሬክሽን ይሆናል። ኦፖዚት ማለት የዜድ ኔጌቲቭ ዜድ ዳውንዋርድ፣ የኔጌቲቭ ዋይ ዳይሬክሽን ደግሞ በሌፍት ዳይሬክሽን እንዲሁም የኤክስ ኔጌቲቭ ዳይሬክሽን ደግሞ በተቃራኒው ይሄዳል ይለናል ማለት ነው። So here notice that the coordinate plane partition the space into 8 parts known as octates ይባላሉ። ኦኬ አሁን እንግዲህ በ3D ጊዜ ኮኦርዲኔት ፕሌኑ ለ8 ይከፈላል። ይሄ ለ8 የተከፈለ ፓርቲሽን ኦክቴትስ ይባላል። Octet 1 is the part of the space whose bounding edges are the 3 positive axes, namely the positive x-axis, the positive y-axis, and the positive z-axis. Octet 1 የያዛቸው ማለት ነው። Then octet 2 ምንለው ደግሞ 2, 3, and 4 are those which lies above the xy plane in the counterclockwise order about the z-axis. ሌላኛው ደግሞ octet 5, 6, 7, 8 are those which lies below the xy plane where octet 5 is just below octet 1 and the rest being is counterclockwise order about the z axis ይለናል። እስኪ ይሄንን እንየው በፊገር። እንደምታዩት እንግዲህ ይሄንን ፊገር 8 ኦክቴቶች አሉት ያልነው በዋናነት መጀመሪያ 4 ፕሌኖች ይታዩላል። 4 ትላልቅ ስንት ሁለት ትላልቅ ፕሌን ማለት 3 ትላልቅ ፕሌን። የመጀመሪያው ሰማያዊ ፕሌን አለ መታወት ይሄ ሰማያዊ ፕሌን። ሌላኛው ደግሞ እዚህ አረንጓዴ ፕሌን አለ አረንጓዴው and horizontal ደግሞ ሬድ ከለር ያለው ፕሌን አለ። ኦኬ ስለዚህ ኦክቴትስ ወይም 8 ፓርቲሽን አለው ያልነው የመጀመሪያው እንግዲህ እንደምታዩት ኤክስ ዋይ ዜድን ኤክስተንድ አደረግ ነው። ዜድን ለምሳሌ in the positive direction እና the negative direction ኤክስተንድ አድርገናል። ኤክስንም በፖዚቲቭም በኔጌቲቭ ኤክስተንድ አደረግን። ዋይንም በፖዚቲቭ በኔጌቲቭ ኤክስተንድ አደረግን። ከዛ በኋላ እነዚህ ፓርቲሽኖች የመጀመሪያው ፓርቲሽን ይሄ ዝም ጠቆመው ይሄ ፓርቲሽን ኦክቴት 1 እንበለው። ሁለተኛው ፓርቲሽን ደግሞ በዚህ በኩል በሰማያዊ በአረንጓዴው እና በቀዩ በዚህ በመታወት። ሶስተኛው ደግሞ በዚህ ግልባጭ በኩል ያለው በዚህ ስር። አራተኛው ይቺ ኦኬ ወይም ይሄ ፕሌን ብቻ ያዘችው ይቺ ማለት ነች። ኦኬ ስለዚህ ከላይ ስንት ሞላ? 4 ሞላ። ከስር ደግሞ ቢለው ኤክስ ዜድ ፕሌን ያ ማለት ተቀዩ ፕሌን ስር ሌሎች 4ቶች አሉ ማለት ነው ተቃራኒ። ስለዚህ ስንት ሞሉ? 8 ሞሉ ማለት ነው። አሁን ቀድም ላይ ኮመንሊ ዜድ አክሲስ ቨርቲካሊ ነው የሚቀመጥ
አልን እንጂ ኦልዌይስ ይቀመጣል ማለት እንዳልሆነ ለምሳሌ ይሄ ግራፍ ያመለክታል። አሁን ዜድ እንደምታዩት ሆሪዞንታሊ ተቀምጧል ዜድ እና ኤክስ ወይ ደግሞ ቨርቲካሊ ተቀምጧል። ግን ሞስት ኦፍ ዘ ታይም ዜድ የሚቀመጠው ቨርቲካል ነው እንጂ ኦልዌይስ እንዳልሆነም እግረ መንገዳችንን መረዳት መቻል አለብን ማለት ነው። ሶ ኦክቴትስ የሚባሉት ነገሮች እንግዲህ እነዚህ 8ቱ ፓርቲሽኖች ናቸው ማለት ነው። So the next topic is coordinates of a point in space. አሁን እንግዲህ አክሲሶችን አይተናል። አሁን ደግሞ ፖይንቶችን ነው የምናይ። ኦኬ ፖይንቶችን ስፔስ ላይ እንዴት ኮኦርዲኔት ማድረግ እንችላለን? As indicated at the beginning of this unit, a point P on a plane is associated with a unique order pair of real number x, y. አሁን በ2D ወይም ሬክታንጉላር ኮኦርዲኔት ላይ x y ብለን ፖይንት ፒን ፕሎት አድርገን ነበር ላይ መግቢያችን ላይ using two perpendicular lines known as the x axis and y axis ማለት ነው። So you also remember that x represents the direct distance of P from the y-axis and y represent the direct distance of point P from the x-axis. ኦኬ አሁን እነዚህ እንግዲህ x, y ተብለው የተቀመጡት x የምታመለክተው ምንድነው ይለናል? ከy አክሲስ ምን ያክል እንደራቀ ነው። y የምታመለክተው ደግሞ ከx አክሲስ ምን ያክል ፖይንት P እንደራቀ የሚያመላክት ነው ይለናል። ለምሳሌ ብንወስድ if the coordinate of point P are -3 and 2 ቢሆን it means that P is 3 units to the left of y axis. አይታችኋል? to the left of ያልነው ኔጌቲቭ 3 ስለሆነ ነው። ስለዚህ 3 ዩኒትስ ከy ርቋል ማለት ነው ፖይንት P and 2 ዩኒትስ ከማን ርቋል? ከx axis. ኦኬ አበብ ብለናል ፖዚቲቭ ስለሆነ 2 ዩኒትስ አበብ the x axis. Similarly point Qን ብንወስድ with 4, -5 is found 4 units to the right of the y axis and 5 units below the x axis. 5 units below የተጠቀምነው -5 ስለሆነ above the y axis ያልነው ደግሞ ወይም to the right of the y axis ያልነው ደግሞ ፖዚቲቭ ስለሆነ ማለት ነው። ስለዚህ እንደዚህ አድርገን በ2D ወይም በሬክታንጉላር ኮኦርዲኔት ሲስተም ጊዜ ሪፕሬዘንት ማድረግ እንችላለን። አሁን ደግሞ 3D ሲሆንስ እንዴት አድርገን ነው ፖይንቶችን ሪፕሬዘንት የምናደርገው? ለምሳሌ እዚህ አክቲቪቲያችን ላይ ምን ይላል? plot each of the following points using 3 axes introduced above. ለምሳሌ 3, 4, 0, 0, 3, 4, 3, 0, 4 እንደምታውቁት እያንዳንዱ ላይ ምን አለ? 0 0 አለ። ለምሳሌ እዚህ x እና y ብቻ ናቸው የተሰጡ። z 0 ነው። z የለም ማለት ነው። እዚህ ጋር ደግሞ x የለም y እና z ብቻ ናቸው ያሉ። እዚህ ጋር y የለም x እና z ናቸው ያሉ። ስለዚህ እነዚህን ፖይንቶች እንዴት አድርገን ፕሎት ማድረግ እንችላለን ነው የሚለው። Now a point P in a space is located by specifying its directions, distances from 3 coordinate planes. It is directed distance from the YZ plane measured along or parallel to the x-axis. It is x coordinate ይለናል። Okay, so it directed distance from the XZ plane measured along or in the direction of the y-axis is it is y coordinate, and it is directed distance measured along or in the direction of z axis is the xy plane is it is z coordinate ነው ይለናል ማለት ነው። ኦኬ ለምሳሌ እዚህ ላይ በምሳሌ ስንመለከተው the coordinate of P are therefore written as an order triple x y z ብለን ነው የምናስቀምጠው። በስፔስ ጊዜ x y z በ2D ጊዜ እንደነበረ x, y ብቻ ነበር። 3D ሲሆን ወይ ምን ስፔስ ሲሆን ደግሞ x y z አድርገን ለምሳሌ ይሄንን ፊገር እንየው። y ለምሳሌ ይሄ ነው፣ x ደግሞ in this direction ነው and vertically z አለን። መጀመሪያ ምን እንደምናስቀምጥ ፖይንቱን ከማስቀመጣችን በፊት አክሲሱን በደንብ እናስቀምጣለን። አክሲሱ x y z ብለን አክሲሳችንን ፐርፐንዲኩላሪ ካስቀመጥን በኋላ እንደምታዩት ፐርፐንዲኩላሪ ማለት
ኤክስ እና ዜድን ስትዋቸው ፐርፐንዲኩላር ናቸው 90 ዲግሪ ነው የሚለኩት። ዜድ እና ዋይን ስታው 90 ዲግሪ ይለካል። ኤክስ እና ዋይን ስታው እዚህ ጋር ፐርፐንዲኩላር ነው 90 ዲግሪ ይለካል። ሶስቱም አት ዘ ኦሪጂን ፖይንት ኦ ላይ ኮኔክት ወይም ተርሴክት ያደርጋሉ ማለት ነው። ስለዚህ መጀመሪያ ምንድነው የምናደርገው? ኤክስ ዩኒትስ ወደ ኤክስ ዳይሬክሽን እንመጣለን። እዚች ላይ ፕሎት እናደርጋለን የሆነ ፖይንት። ዴን ዋይ ዩኒት ደግሞ ወደዚህ እንሄዳለን። ዋይ ዩኒት ከዛ ኤክስ እና ዋይን እናገናኟቸዋለን። ለምሳሌ እንደዚህ ሄር ነው ዋይ ዩኒት ነው ከዚህ እስከዚህ ድረስ ማለት ነው። ይች ወደዚህ የመጣ ነው ደግሞ ኤክስ ዩኒት ነው። ኤክስ እና ዋይ እዚች ፖይንት ላይ ተገናኙ። እዚች ፖይንት ላይ ኤክስ እና ዋይ ኮኔክት ካደረጉ በኋላ ዜድ ዩኒት ደግሞ ወደ ላይ እንወጣለን ማለት ነው። ስለዚህ ይች የምታዋት ፖይንት የሶስቱ መገናኛ ፖይንት ፒ ነች። ፖይንት ፒ which is x, x, y, z ይች ፖይንት ነች ማለት ነው። ዜድ ዩኒት ወደ ላይ ወጥተናል ማለት ነው። ስለዚህ በስሪዲ ፖይንት እንደዚህ አድርገን መወከል እንችላለን ወይም ፕሎት ማድረግ እንችላለን ማለት ነው። ለምሳሌ እዚህ ላይ locate the point A which is 2, 4, 3 in space using reference axis x, y and z ይለናል። አሁን እንግዲህ 2 የኤክስ ቫልዩ ነው፣ 4 የዋይ ቫልዩ ነው፣ 3 ደግሞ የዜድ ቫልዩ ነው። So how to locate those points on 3D ወይም on the reference axis of x, y and z እንዴት አድርገን ነው እምስል? የመጀመሪያው ስቴፓችን ኤክስ ዋይ ዜድ ኮኦርዲኔትን ወይም አክሲስን መሳል ነው። የመጀመሪያው ፐርፐንዲኩላር አድርገን እንሰራለን። ኔክስት ስቴፓችን ኤክስ እና ዋይን ኮኔክት ማድረግ። ኤክስ እና ዋይን አሁን ኤክስ እና ዋይ ማለት ኤክስ 2 ነው። 2 ዩኒት ወደ ኤክስ መጣው እንደምታዩት 2 ዩኒት እዚች ላይ። ዜን 4 ዩኒት ደግሞ ወደ ዋይ ሄዳለሁ። 4 ዩኒት ወደ ዋይ። ኦኬ ስለዚህ እዚች ላይ 4 አለች፣ እዚች ላይ 2 አለች። ሁለቱን ላገናኛቸው ሆሪዞንታል አሰምራለሁ። እዚህም ልክ ከኤክስ አክሲስ ጋር ፓራላል የሆነ ላይን አሰምርና እዚህ ላይ ኮኔክት አደረጉ። ይቺ ኮኔክት ያደረጉባት ቦታ ማነች? 2,4 ነች። 2,4 ኤክስ እና ዋይ ኮኔክት ካረጉ በኋላ ወይም ኢንተርሴክት ካረጉ በኋላ ዜድ ዩኒት ወደ ላይ ይወጣል። ዜዳችን ስንት ነው? 3 ዩኒት ወደ ላይ ወጣና እዚች ፖይንት ኤ ያለችበት ፖይንት 2,4,3 ትሆናለች ማለት ነው። በተመሳሳይ ለምሳሌ ሎኬት the point B 3, -3,3 in space using reference axis x, y and z ተብሎ ቢሰጠኝ ልክ ተመሳሳይ ነገር ነው የማደርገው። ምንድነው ማድረግ? y ኔጌቲቭ ስለሆነ ኔጌቲቭ y የሚሳለው ደግሞ በሌፍት ሳይድ ስለሆነ በሌፍት ሳይድ ያለውን የዋይ አክሲስ ኤክስተንድ አድርጋለሁ፣ ወደዛ አራዝማለሁ ማለት ነው። ሌሎቹ ፖዚቲቭ ናቸው። ስለዚህ መጀመሪያ 3 ዩኒት ወደ ኤክስ መጣለሁ። 3 ዩኒት ኔጌቲቭ 3 ወይም 3 ዩኒት አሁንም ዘ ኔጌቲቭ ዋይ ዳይሬክሽን ይሄዳለሁ ወይም ቱ ዘ ሌፍት ማለት ነው። ይሄድና እዚች ፖይንት ላይ ፖይንት ዲ ላይ ማለት ነው ኤክስ እና ዋይ ኢንተርሴክት ያደርጋሉ። ዴን 3 ዩኒት ወደ ላይ ወጣለሁ ማለት ነው ዜድን ለማግኘት 3 ዩኒት ዜን 3 ዩኒት ዜድ ያክል ከወጣው ይቺ ፖይንት የምትዋት ቢ ያለችባት 3,-3,3 ፖይንት ነች ማለት ነው። ይቺ ፖይንት ሌላኛው ደግሞ ይህ የምታዩት ፕሌን ፖይንቱ ያለችበት ፕሌን ነው ማለት ነው። ይሄ ፕሌን ይህ አጠቃላይ ደግሞ የምታዩት የዋናው ግራፍ ፕሌኑ ነው ማለት ነው አጠቃላይ። ስለዚህ እንደዚህ አድርገን ፖይንቶችን በ3D ኮኦርዲኔት ሲስተም ሪፕሬዘንት ማድረግ ወይም ሎኬት ማድረግ እንችላለን ማለት ነው። ስለዚህ መጀመሪያ ስቴፕ መጀመሪያ ኤክስ ዋይ ዜድ ኮኦርዲኔትን እንስላለን አክሲሶችን። ከዛ በኋላ ምንድነው የምናደርገው? ፖይንታችንን ፕሎት ለማድረግ መጀመሪያ ኤክስ እና ዋይን ኮኔክት እናደርጋለን። ኤክስ እና ዋይን ኮኔክት ካደረግን በኋላ ዜድ ዩኒት ያክል ወደ ላይ እንወጣና ሶስቱም ፖይንቶች በአንድ ላይ ኮኔክት ማድረግ እንችላለን ይለናል ማለት ነው። እንግዲህ ኤክሰርሳይዝ ኤግዛምፕል ቱም ስለዚህ ፖይንት ስለዚህ ኤግዛምፕል ነው የሚያወራው አጠቃላይ ያየነው ነገር ነው ማለት ነው። እጅግ በጣም ቀላል የሆነ መንገድ እንደሆነ ልትረዱ ይገባል ማለት ነው። ስለዚህ እዚህ ላይ እንደምታዩት ኤክሰርሳይዝ ራሱ ሎኬት ኢች ኦፍ ዘ ፎሎዊንግ ፖይንትስ ኢን ስፔስ ዩዚንግ ሪፈረንስ አክሲስ ኤክስ ዋይ ዜድ ተብሎ እነዚህ ፖይንቶች ተሰጥተውናል። እንግዲህ ልክ እላይ በሰራ ነው መሰረት ነው። ለምሳሌ የመጀመሪያውን 3 የማን ተሰጥቶናል? የኤክስ 2 የዋይ 3 የዜድ ተሰጥቶናል።
ስለዚህ ኤክስ ዋይ ዜድን ኮኦርዲኔት እንስላለን። ከዛ 3 እና 2ን ኮኔክት እናደርጋለን። ከዛ 3 ዩኒትስ ወደ ላይ እንወጣና ሶስቱን ፖይንቶች የተገናኙበትን ፖይንት አገኘን ማለት ነው። እዚህ ላይም በተመሳሳይ ኔጌቲቭ 2 መሆኑ ነው። ኔጌቲቭ 2 ማለት ደግሞ ኤክስን ኔጌቲቭ ኤክስ ዳይሬክሽን እናስቀምጥና ሶስቱን ፖይንቶች ኮኔክት የሚያደርጉበትን መፈለግ። እዚህ ደግሞ ኔጌቲቭ 3 ተሰጥታናል። ኔጌቲቭ 3 ማለት የዋይ ቫልዩ ነው። ዋይን ወደ ሌፍት ኤክስተንድ አድርገን ነው ፖይንት የምናገኘው። ሌሎችንም በተመሳሳይ እናገኛለን ማለት ነው። ኦኬ ስለዚህ ላይ በሰራነው መሰረት ይሄን ኤክሰርሳይዝ መስራት ይቻላል። ሌላኛው ቶፒካችን ደግሞ ዲስታንስ ቢትዊን ቱ ፖይንትስ ኢን ስፔስ። በስፔስ ላይ በሁለት ፖይንቶች መካከል ያለውን ዲስታንስ እንዴት አድርገን መፈለግ እንችላለን? ከዚህ በፊት እንግዲህ በ2ዲ ወይም ሬክታንጉላር ፕሌን ላይ ሁለት ፖይንቶች ተሰጥተውን ለምሳሌ x1 ኮማ y1 እንዲሁም x2 ኮማ y2 የሚሉ ፖይንቶች ተሰጥተውን በሁለቱ ፖይንቶች መካከል ያለውን ዲስታንስ እንዴት መፈለግ እንችላለን የሚለው እጅግ በጣም ኦብቪየስ የሆነ ወይም በጣም ቀላል በሆነ ሜተድ ነበር ስንሰራ ነበር። አሁን ደግሞ 3D ላይ እንዴት አድርገን እንሰራለን የሚለውን ነገር እናያለን ማለት ነው። After completing this section, you will see that solving this problem is a matter of finding distance between two points in space using 3 coordinates. እንግዲህ ይሄ የሚያወራው ስለዚህ ኦፕኒንግ ፕሮብለም ነው። ኦፕኒንግ ፕሮብለሙ እንደምትል assume that your classroom is a rectangular box where the floor is 8 meter long and 6 meter wide ቢሆን ምኑ ወለሉ ማለት ነው። If a distance from the floor to the ceiling ወይም height of the room ወይም ባጭሩ እስከ ጣራው ድረስ ያለው is 3 meter ቢሆን find the diagonal distance between the corner of the room on the floor and the opposite corner of the ceiling ይለናል። ያ ማለት ምን ማለት ነው? የሆነ ሩም አንድ ሩም ወሰር የሩሙ ወለሉ ኮኦርዲኔት ተሰጥቶናል። ያ ማለት ዳይሜንሽን ተሰጥቶናል 8 በ6 የሆነ ነው። እንዲሁም ከፍታው 3 ሜትር የሆነ ነው። ታንዱ ኮርነር እስከ ተቃራኒው ኮርነር ያለውን ዲስታንስ ዲያጎናሉ ማለት ነው ፈልጉ ይለናል። ስለዚህ ይሄንን እንዴት ነው የምንፈልገው ነው ባጭሩ የዚህ ቶፒክ። እዚህ ላይ ዲስታንስ ቢትዊን ቱ ፖይንትስ የሚለን እንደነዚህ አይነት ፕሮብለሞችን እንዴት አድርገን ሶልቭ ማድረግ እንችላለን። አሁን ይሄ ፕራክቲካል የሆነ ወይም ሪል ላይፍ ላይ ያለ ፕሮብለም ነው። እንዴት አድርገን ካልኩሌት ማድረግ እንችላለን የሚለን ማለት ነው። ኦኬ ስለዚህ እዚህ ላይ እንደምታዩት በ2ዲ ጊዜ ለምሳሌ ፖይንት ፒ እና ኪው ተሰጥተውናል። ኪው ለምሳሌ ቅድም የነገርኳችሁ ነው መግቢያ ላይ x2 እና y2 የሚሉ ፖይንቶች ቢሰጡን፣ ፒ ደግሞ x1 እና y1 የሚሉ ፖይንቶች ቢሰጡን ይህን ዲስታንስ እንዴት አድርገን መፈለግ እንችላለን የሚለውን ነገር ታች ክላስ ላይ በደንብ አይተነዋል። ኦኬ ስለዚህ 3D ሲሆን ደግሞ እንዴት ነው የሚሰራው የሚለውን ነገር ነው የምናይ ማለት ነው። So the same principle which you use in 2 dimension can be used to find the distance between 2 points in space whose coordinates are given. First, let us consider the distance of a point P x y z ብለን አንዱን ፖይንት እንወክል from the origin of the coordinate system. አሁን ከኦሪጂኑ እስከ ፖይንት ፒ ያለውን ዲስታንስ ነው ልንፈልግ ያሰብ። From the point P x y z, let us drop a perpendicular line segments to the 3 plane and let us complete a rectangular box whose edge are x, y, and z units long as shown in figure below, and let its vertex named O, A, B, C, D, P, Q, and R ይሁን ኤጃቸው ቨርቴክሳቸው። Then to find the distance from O to point P, consider the right angle triangle OAB and OBP የተባሉ rectangle triangleዎችን አስዩም አድርጉ ይለናል። እንግዲህ ስዕሉ ይሄን ይመስላል። ኦኬ ስለዚህ here noted that PP is perpendicular to xy plane at B and hence it is perpendicular to OB at B. አሁን እንደምታዩት እንግዲህ ፖይንት ኦ ማለት ይሄ ፖይንት ነው። ፖይንት ፒ ማለት ደግሞ ይሄ ነው። ኦኬ ስለዚህ ዲያጎናሉ ነው የምታዩት ዲያጎናሉ ልክ ቅድም ላይ
መግቢያ ፕሮብሌማችን ላይ ኦፕኒንግ ፕሮብለም የሚለው ለምሳሌ ይህ ፓርት ወለሉ ቢሆን 6 በ8 የተሰጠ ወይም 8 በ6 የተሰጠ እንዲሁም ከፍታ 3 ተብሎ የተሰጠን ቢሆን ከፍታ ማለት ከዚህ እስከዚህ ያለው ርቀት ነው። 6 ማለት ከዚህ እስከዚህ ነው። እንዲሁም 8 ማለት ከዚህ እስከዚህ ቢሆን ዲያጎናሉን ፈልጉ ወይም the distance of the diagonal ያለን ከዚህ እስከዚህ ድረስ ያለውን ፈልጉ ነው የሚለን። እላይ ያለው ጽሁፍ የሚለው ሁለት ራይት አንግል ትራያንግል ይወጣዋል ያለን ለሁለት ብንከፍለው ከዲያጎናሉ ስር አንድ ራይት አንግል ትራያንግል ከዲያጎናሉ በላይ ደግሞ ሌላ ራይት አንግል ትራያንግል ይወጣዋል ነው የሚለን። ኦኬ ስለዚህ ምን ይለናል? now OP is the hypotenuse of a right angle triangle OPP. OPP ማለት የቱ ነው? OPP አንዱ ትራያንግል ይሄ ነው እና OP ደግሞ ምንድነው? ሃይፖተነስ ነው። OP ዲያጎናሉ ማለት ነው። ዲያጎናሉ ለዚህ ትራያንግል ሃይፖተነሱ ነው። You know by the Pythagorean theorem that OP square is equal to OB square plus BP square. አሁን ፎርሙላው እንዴት እንደመጣ ፕሩፍ እያደረግን ነው እዚህ ጋር። ኦኬ ስለዚህ OP ማለት ዲያጎናል A square is equals to የሌሎች ሳይድ ስኩዌር ድምር ያ ማለት OB square plus BP square ማለት ነው። Hence again, as OP is a hypotenuse of right angle triangle OAB, OA ታለ AB ለምሳሌ ይሄንን ትራያንግል ውሰዱ ደግሞ ይችን ትራያንግል ሃይፖተነሱ ማን ነው? OB ነው ሃይፖተነሱ። ስለዚህ OB ስኩዌር ማለት AB ስኩዌር ፕላስ OA ስኩዌር ነው። እንደምታውቁት OA ስኩዌር ፕላስ OB ስኩዌር ነው። ኦኬ so ምን እናደርጋለን? substituting OB square by OA square plus OB square። አሁን እዚህ ላይ OB square አለን፣ እዚህም OB square አለን። ስለዚህ ከላይ አምጥተን እዚህ substitute ማድረግ ማለት ነው። ኦኬ ስለዚህ OB square ማለት OA square plus AB square ይችን ቫልዩ እዚህ ያገኘናትን ቫልዩ ወስደን እዚህ ላይ እናስገባለን ማለት ነው ሰብስቲቱት ማድረግ። ስለዚህ OP ስኩዌር ማለት ምን ማለት ነው? OA ስኩዌር ፕላስ AB ስኩዌር ፕላስ BB ስኩዌር ይሆናል ማለት ነው። ዜን ቫልዩዎችን እንተካለን እዚህ ያሉትን ቫልዩዎች ለምሳሌ OP ስኩዌር is equals to OP ስኩዌር is equal to OA ስኩዌር OA ስኩዌር ማለት ነው OA ስኩዌር ማለት x ማለት ነው ፕላስ AB ስኩዌር AB ስኩዌር ማለት ነው y ማለት ነች ፕላስ BP ስኩዌር BP ስኩዌር ደግሞ ቨርቲካሉ ነው z ማለት ነው z ስኩዌር። ስለዚህ ይሄ ዲስታንስ ስኩዌር is equals to x ስኩዌር ፕላስ y ስኩዌር ፕላስ z ስኩዌር so OB is equals to under radical x ስኩዌር ፕላስ y ስኩዌር ፕላስ z ስኩዌር የዚህ ዲያጎናል እርዝመት እንደዚህ ተደርጎ ካልኩሌት ይደረጋል ማለት ነው። ስለዚህ ማስተዋሻ አለን observe that OP is a diagonal of a rectangular box and XYZ is the absolute value at the length of its three concurrent edge. Therefore, the distance from O to P is now the length of the diagonal of the rectangular box, which is the square root of the sum of the squares of the length of the three edge of the box ይለናል። ያ ማለት እዚህ ላይ ያስቀመጥነውን ነገር ነው እዚህ ጋር እያወራን ያለን ማለት ነው። ለምሳሌ find the distance from the origin to a point P 3,4,5 ቢሰጠን እንዴት አድርገን ነው ዲስታንሱን የምንሰራው? ያ ማለት እንግዲህ ምን ማለት ነው? ኦሪጂን ማለት 0 0 0 ነው። ሶስቱም ኮኦርዲኔቶች 0 0 ይሆኑ ናቸው። ከ0 0 0 ተነስተን እስከ 3 4 5 ድረስ ያለውን ዲስታንስ ማለት ነው። So the distance from the origin to the point P is the length of the line segment OP, which is OP is equal to under radical x square plus y square plus z square ስለሆነ ቀጥታ ቫልዩዎችን አመተን እዚህ ውስጥ እናስገባለን ማለት ነው። 3 square plus 4 square plus 5 square under radical አድርገን 5 ሩት 2 ዩኒት ይመጣልናል ማለት ነው። ሌላው አሁንም ፖይንቶቹ -2 0 እና 3 ቢሰጠን
ኔጌቲቭ እና 0 ቫልዩ ቢኖረው ተመሳሳይ ነው። ኔጌቲቭ 2 ስኩዌር ስናደርገው ፖዚቲቭ ይሆናል፣ 0 ስኩዌር ይሆናል። and 3 ስኩዌር እናደርግና ሩት 13 ይመጣልናል ማለት ነው። አሁን እስካሁን ስንሰራ የነበረው ከኦሪጂኑ ያ ማለት ከ0 0 0 ተነስተን እስከሆነ ፖይንት ነበር። አሁን ደግሞ ሁለቱም የተለያዩ ፖይንቶች ቢሆንስ ከኦሪጂኑ ውጭ ብንሆንስ? ለምሳሌ ሌት ፒ ማለት x1 x2 y1 and z1 ቢሆን ኪው ደግሞ x2 y2 እንዲሁም z2 ቢሆን so be any two points in space then find the distance between those two given points ብንባል በሁለቱ ፖይንቶች መካከል ያለውን ዲስታንስ ፈልጉ ብንባል እንዴት አድርገን ነው ልንፈልግ የምንችል? ያ ማለት ፒኪውን ፈልጉ ብንባልስ? አሁን ይዩት። ለምሳሌ ፖይንት ፒ ማለት ይች ነች። ፖይንት ኪው ማለት ደግሞ ይች ነች። ሰማያዊ ከለሩ የምታዩት የላይን ሰግመንት ዲስታንሱ ስንት ነው የተጠየቀው። ስለዚህ አሁን ዋይ የተጓዘው ምን ያክል ነው? ቀዩ ላይን የምታዩት ከy1 እስከ y2 ድረስ የተጓዘው አብሶሉት ቫልዩ ኦፍ y2 ማይነስ y1 አብሶሉት ቫልዩ ያልነው ለምንድነው? ዲስታንስ ስለሆነ ዲስታንስ ኦልዌይስ ፖዚቲቭ ስለሆነ። ኤክስስ ምን ያክል ሂዷል? x2 ማይነስ x1 ያክል ዲስታንስ ሂዷል። እንደምታዩት እዚህ ፒንክ የሆነ ከለር ነገር አብሶሉት ቫልዩ ነው። ዲስታንስ ስለሆነ አብሶሉት ቫልዩ ነው የሚገባው ፖዚቲቭ መሆን ስላለበት። ዜድስ ምን ያህል ዩኒት ወደ ላይ ወጥቷል ካል ዜድ2 ማይነስ ዜድ1 ያክል ዩኒት ወደ ላይ ወጥቶ ነው ፖይንት ፒን ያገኛት ማለት ነው ፖይንት ኪውን ያገኛት ማለት ነው። ስለዚህ ተዝ ተነስቶ እዚህ ለመሄድ y2 ማይነስ y1 ያክል ዲስታንስ ወደዚህ ተጉዟል። x2 ማይነስ x1 ያክል ዲስታንስ ወደ እዚህ ዳይሬክሽን ሄዷል። እንዲሁም ዜድ2 ማይነስ ዜድ1 ያክል ቨርቲካሊ ወጥቶ ፖይንት ኪውን አግኝቷታል ማለት ነው። ስለዚህ በፒ እና በፖይንት ኪው መካከል ያለው ዲስታንስ እንዴት ነው የሚሰላ ነው? Then we see that the lengths of the three concurrent edges of the box are given by absolute value of x2 minus x1, y2 minus y1, z2 minus z1. lengthsoቹ እነዚህ ናቸው። Thus, the distance from P to Q are the lengths of the diagonal PQ of the box is given by PQ under radical each point square ስትደረግ ሲደመር ይቺ ፖይንት ስኩዌር ስትደረግ ሲደመር ይቺ ፖይንት ስኩዌር ስትደረግ ያ ማለት x2 minus x1 ዘ ሆል ስኩዌር ፕላስ y2 minus y1 ዘ ሆል ስኩዌር ፕላስ z2 minus z1 ስኩዌር አንደር ራዲካል እናስገባና ዘ ሆል ፒኪውን እናገኛለን ማለት ነው። ለምሳሌ በፒ እና በኪው መካከል ያለውን ዲስታንስ ፈልጉ ተብለን ፖይንት ፒ 1, -2, 3 ቢሰጠን እንዲሁም ፖይንት ኪው ደግሞ -4, 0, 5 ቢሰጠን እንዴት ነው የምንሰራው? ሰው ፎርሙላችን እናስቀምጣለን እዚህ ጋር ዜን የx2 እና x1 ቫልዩ እንተካለን፣ የy2 እና y1 ቫልዩ እንተካለን፣ የz2 እና የz1 ቫልዩ እንተካለን። ዴን ቫልዩን ማግኘት ለምሳሌ x2 -4 ነው እዚህ ጋር እንደምታዩት -4 -1 the whole square plus 0 minus of -2 the whole square plus 5 minus 3 the whole square then finally root 33 ዩኒት መጣልን ማለት ነው። እንደዛ አድርገን መስራት እንችላለን። ስለዚህ ዲስታንስን either from the origin to any point ካልኩሌት ማድረግ እንችላለን or ዲስታንስን between two points ያለን ዲስታንስ ካልኩሌት ማድረግ እንችላለን ማለት ነው። ሶ ይሄ ጀነራል ፎርሙላው ነው። ጀነራል ፎርሙላው ኦሪጂን ቢሆንም ራሱ x1 y1 z1 0 0 ስለሆነ ነው ኦሪጂን ላይ ስለሆነ ማለት ነው። ከኦሪጂን እስከ ፖይንት ፒ ድረስ ስንል የነበረ ቀጥታ ኤክስን ዋይን ዜድን ብቻ ስኩዌር ስናደርግ የነበረ አንደኛው ቫሊያችን 0 0 ስለነበረ ነው ማለት ነው። ሶ ጀነራል ፎርሙላው ግን x2 minus x1 the whole square plus y2 minus y1 the whole square plus z2 minus z1 the whole square አንድ ራዲካል አድርገን እንሰራለን። አሁን በዚህ ጊዜ 2D ቢሆን ዜድን እናጠፋና ፎርሙላዋ ይቺ እንዳለች ትቀመጣለች ማለት ነው። ከ2D የሚለየው እዚህ ላይ ዜድ ቫልዩ ስለተጨመረ ነው ማለት ነው። በዚህ መንገድ ይችን ኤክሰርሳይስም መስራት ይቻላል ማለት ነው። ሌላኛውና አራተኛው ደግሞ ሚድ ፖይንት ኦፍ ኤ ላይን ሰግመንትስ ኢን ስፔስ። በስፔስ ላይ ሚድ ፖይንት እንዴት አድርገን መፈለግ እንችላለን?
ኦኬ የአክቲቪቲ ምን ይለናል? on the coordinate plane if p is x1, y1 ቢሆን and q ደግሞ ከx2 እና y2 ቢሆን at the end points of the line segment PQ. You know that its midpoint M has a coordinate x1 plus x2 over 2, y2 plus y1 over 2 ነው midpoint እንደምታዩት የዚህ ላይን segment midpoint point M ነች። point M ምንድን ነው የምትፈልገው? x1 plus x2 over 2 እና y1 plus y2 over 2 አድርገን ነው የምንሰራው። ይሄ በ2D ወይም ሬክታንጉላር ኮኦርዲኔት ሲስተም ላይ ነው ይሄ የሚሰራው። 3D ሲሆን እንዴት አድርገን እንሰራለን? ለምሳሌ እዚህ ጋር ሁለት ፖይንቶች ተሰጥተው በእነዚህ ፖይንቶች መካከል ማለት ሚድ ፖይንቱን የነዚህ ፖይንቶችን ሚድ ፖይንት ፈልጉ ይላል። የዚህን ፖይንት የነዚህን ፖይንት እንዲሁም በእነዚህ ፖይንት መካከል ያለው ሚድ ፖይንት ፈልጉ ይለናል። አሁን እዚህ ጋር ደግሞ የሚጠቁሙ 3 ፖይንቶች ቢሰጡስ 2 4, 0 0 2, 0 እንዲሁም -1 3, 0 እነዚህ ፖይንቶች ቢሰጡ እንዴት አድርገን ነው ሚድ ፖይንትን የምንፈልግ ነው የሚለው። The coordinate of the midpoint of a line segment in space are also obtained in the same way. That is, the coordinate of the midpoint are obtained by taking the average of the respective coordinates of the endpoints of a given line segment. Thus, if point P is x1, y1, z1 and point Q is x2, y2, z2 are the endpoints of the line segment in space, the coordinates of its midpoint M will be ምን ይሆናል? x1 plus x2 over 2, y1 plus y2 over 2, z1 plus z2 over 2 ማን ተጨመረች ማለት ነው? ከቱዲው z1 እና z2 ብቻ ተጨመረች እንጂ ከቱዲ ጋራ ተመሳሳይ ነው ማለት ነው። ስለዚህ ዲስታንስ ቢትዊን ቱ ፖይንትም ስንፈልግ ዜድን አድ አደረግን እንጂ ፎርሙላው አንድ አይነት ነው። ሚድ ፖይንት ኦፍ ላይን ሰግመንትም ስንፈልግ በተመሳሳይ ዜድን ጨመርን እንጂ ከቱዲው ጋራ ተመሳሳይ ነው ማለት ነው። ስለዚህ እጅግ በጣም ቀላል ነው ማለት ነው። ለምሳሌ ይሁት 3D አለን። ይሄ 3D አክሲሶች ናቸው። y z እና x አክሲስ አለን። ዜን ይሄ ላይን PQ ላይን ሰግመንት አለን። ሚድ ፖይንቷ m ነች። m እንዴት ነው ካልኩሌት የምትደረገው? x1 plus x2 over 2 አሁንም ኮማ እናደርግና y1 plus y2 over 2 እንዲሁም z1 plus z2 over 2 አድርገን ፖይንት m እናገኛለን ስፔስ ላይ ማለት ነው። ምሳሌ ስንሰራ find the midpoint of the line segment with endpoints of a0 0 0 that is origin ማለት ነው and point b 4 6 2 ቢሰጥ ፈልጉት ሚድ ፖይንቱን ስንፈልግ እንግዲህ ሁለቱን ኤክስ አክሲሶችን ያ ማለት x1 እና x2 እንደምረን ለሁለት ማካፈል yንም ሁለቱን አክሲሶች ያ ማለት y1 እና y2 ፖይንቶችን ማለት ነው ሁለቱ ፖይንቶችን የዜድንም ሁለቱ ፖይንቶችን አድ በማድረግ ለሁለት በማካፈል አቨሬጆችን በማስቀመጥ ውጤቱን ማግኘት ይቻላል። ስለዚህ the midpoint of line segment AB will be at the point M whose coordinates are 0 plus 4 over 2, 0 plus 6 over 2, 0 plus 2 over 2 which is equal to 2, 3, 1 ብለን እናስቀምጣለን ማለት ነው። ስለዚህ M which is 2, 3, 1 the midpoint of line segment AB ነው እንላለን ማለት ነው። ሌላ ደግሞ ሁለት የተለያዩ ፖይንቶች ቢሰጡንስ P እና Q ከኦሪጂኑ ውጪ ቢሆኑስ? ተመሳሳይ ነው። ያ ማለት x1 እና x2ን እንደምራለን y1 እና y2ን እንደምራለን ለሁለት እናካፍላለን። አሁንም z1 እና z2ን እንደምራለን ለሁለት እናካፍላለን። that is ለምሳሌ x1 plus x2 over 2 minus 1 plus 1 over 2 y1 plus y2 over 2 which is 3 plus 5 over 2 z1 plus z2 over 2 that is minus 3 plus 7 over 2 which is 0, 4, 2 is the midpoint of line segment PQ ነው ማለት ነው። ሰው በእንደዚህ አይነት መልኩ እጅግ በጣም ቀላል በሆነ መንገድ ካልኩሌት ማድረግ እንችላለን ማለት ነው። እዚህ ላይ የተለያዩ ኤክሰርሳይሶች ተሰጥተዋል። በእነዚህ ኤክሰርሳይሶችን በደንብ መለማመድ ይቻላል ማለት ነው። ለምሳሌ መጀመሪያውን ብናይ የዚህ ሚድ ፖይንት ለመፈለግ 1 plus 3 over 2, 3 plus 1 over 2,
5 plus over 2 comma. This is the midpoint. ሌላውም በተመሳሳይ ማለት ነው። ኦኬ ስለዚህ እንደዛ አድርገን ካልኩሌት የምናደርግበት መንገድ አለ ማለት ነው። ሌላ ደግሞ if the midpoint of a line segment is m ይሄ ቢሰጠን አንድ ከዚህ ወጣ ያለ የሚመስል ጥያቄ ሚድፖይንቱ ይሄ ቢሰጠን and one of the end point is r ይሄ ቢሰጥ find the coordinates of the other point ይለናል። አሁን 2 ማለት ምን ማለት ነች? ሚድፖይንት ነች አይደል? የም አንዷ ሚድፖይንት ነች። 2 ማለት ኔጌቲቭ 3 ፕላስ ያልታወቀችው ቁጥር ሲካፈል ለ2 ኦኬ ያ ማለት ኔጌቲቭ 3 ፕላስ ኤክስ ብንላት ኦቨር 2 ኢዝ ኢኳል ቱ 2 ብለን ኤክስ ቫልዩ መፈለግ እንችላለን። አሁንም 5 ኢዝ ኢኳልስ ቱ ብለን ዋይ ፕላስ 2 ኦቨር 2 ብለን ዋይ መፈለግ እንችላለን። እንዲሁም 4 ፕላስ ዜድ ኦቨር 2 ኢዝ ኢኳል ቱ ኔጌቲቭ 3 ብለን ዜድ መፈለግ እንችላለን። እጅግ በጣም ቀላል ነው ማለት ነው። ሌላኛው ደግሞ ኢኩዌሽን ኦፍ ስፔር ነው። የስፌርን ኢኩዌሽን እንዴት አድርገን ድራይቭ ማድረግ እንችላለን? So እዚህ ላይ አክቲቪቲ 6.5 አለን when a center of a circle is at h comma k and its radius is r the equation of the circle is given by x minus h whole square plus y minus k the whole square is equal to r እንደሆነ ከዚህ ቀደም ሎወር ግሪድ ላይ የሰርክል ፎርሙላ እንደዚህ እንደሆነ ድራይቭ አድርገናል፣ በደንብ አይተናል። ስለዚህ ስፌርም አሁንም ከየት ነው የመጣው? ከሰርክል ስለሚመጣ ነው ይሄንን ያመጣልን ማለት ነው። ሰርክልን ያመጣው የስፌርም ፎርሙላ ከሰርክል ድራይቭ ስለሚደረግ ነው ማለት ነው። ኦኬ ስለዚህ ምን ይላል? ሂንስ ኖት ዳት ሴንተሩ ለምሳሌ h ኮማ k is the center and p ደግሞ x y is any point on the circle and r is the radius of a circle or the distance of point p from the center c ቢሆን now using a similar notation define a sphere whose radius is r and whose center is abc አታችኋል። አሁን ለምሳሌ ሴንተር የሰርክል 2 ፖይንቶች ነበሩ። ስፌር ሲሆን ደግሞ 3D ስለሆነ abc 3 ፖይንቶች መጡ ማለት ነው። እና እንዲሁም ራዲየስ 2 ቢሆን ምን ይላል? find the equation of the sphere whose center is at the origin and radius 2 ቢሆን if a point p x y z is the surface of the sphere what is the distance of p from the center of the sphere የሚል ጥያቄዎች አሉ ማለት ነው። ስለዚህ እነዚህን ጥያቄዎች እንዴት መመለስ እንችላለን የሚል ነገር ነው ከታች ያለ። so now let us consider a sphere whose center is at the origin of the coordinate system and whose radius is r. Then if point p x, y, z is any point on the surface of the sphere, the length of OP is the radius of the sphere. In the discussion above, you have seen that the length of OP is given by under radical x square plus y square plus z square. አሁን እንግዲህ ሴንተር ተሰጥቶናል እንበል። ሴንተር ተሰጥቶን ከሴንተሩ እስከ ፖይንት ፒ ድረስ ያለው ርቀት እንዴት ነው የሚፈለገው? ወይም ከኦሪጂኑ ቱ a certain point p ዲስታንስ እንዴት እንደምንፈልግ አይተናል። ይሄ ነው ፎርሙላው። therefore every point which is p x, y, z on a sphere specify the equation r is equals to x square plus y square plus z square under radical ነው ማለት ነው። ኦፒ ማለት ራዲየሱ ነው ባጭሩ ከሴንተሩ እስከ ስፌሩ ድረስ ያለው ማለት ነው። that means if the center of the sphere is the origin of the coordinate space and r is the radius, the equation of such a sphere is given by x square plus y square plus z square is equal to r square. እንግዲህ ሁሉ አሁን እዚህ ላይ የተቀመጠውን ይሄንም ስኩዌር ብናደርገው ስኩዌሩ ራዲካሉን ያጠፋውና h ስኩዌር ትሆናለች። ስለዚህ x ስኩዌር ፕላስ y ስኩዌር ፕላስ z ስኩዌር ኢኳል ቱ r ስኩዌር። ይሄ ፎርሙላ የስፌር ፎርሙላ ነው ማለት ነው። አሁን ልክ እስካሁን ድረስ ላይን ሰግመንት ላይ ሚድ ፖይንት ስንፈልግ፣ በሁለት ፖይንቶች መካከል ያለውን ዲስታንስ ስንፈልግ ከቱዲው የሚለየው ዜድ መጨመሯ ነው ብለናል። አሁን ደግሞ ስፌር ከሰርክል የሚለየው ዜድ የምትባል ሌላ ኮኦርዲኔት ስለተጨመረች ነው ማለት ነው። አሁን ዜድን ብናጠፋት
ምን ይሆናል? የሰርክል ፎርሙላ ይሆናል። ኤክስ ስኩዌር ፕላስ ዋይ ስኩዌር ኢኳል ቱ አር ስኩዌር የሰርክል ፎርሙላ ስለሆነ ማለት ነው። ስለዚህ ኦሪጂናችን ኦ ቢሆን እና እዚች ዳሩ ላይ ስፌሩ ዳር ላይ ፖይንት ፒ ቢኖረን ከኦ ይዞ እስከ ፒ ድረስ ያለው ዲስታንስ ማለት አር ነው which is the radius። ዲስታንስ ደግሞ እንዴት ፋይንድ እንደሚደረግ ላይ ፎርሙላውን አይተነዋል። ፎርሙላው ይሄ ነው። ስለዚህ የስፌር ፎርሙላ ይሄ ይሆናል ማለት ነው። ለምሳሌ write the equation of the sphere whose center is at the origin and whose radius is 3 ዩኒት ቢሆን ፎርሙላውን ጻፉ ይለናል። ሶሉሽናችን if p is x, y, z ቢሆን is any point on the sphere, so its distance from the origin or from the center ማለት ነው is given by d is equals to under radical x square plus y square plus z square. then substitute the value of d by 3 በ3 እንተካዋለን። ሶ ምን እናገኛለን? አንደር ራዲካል ኤክስ ስኩዌር ፕላስ ዋይ ስኩዌር ፕላስ ዜድ ስኩዌር ኢኳል ቱ 3 ይሆናል ማለት ነው። ሶ ሁለቱንም ስኩዌር ስኩዌር ስናደርገው ቢፎር ደ ኢኩዌሽን ኤንድ አፍተር ደ ኢኩዌሽን ሳይን ማለት ነው። ስለዚህ ይህ ስኩዌር ሲሆን 9 ይሆናል። ይህ ስኩዌር ሲሆን ራዲካሉ ይጠፋል ማለት ነው። ስለዚህ ኤክስ ስኩዌር ፕላስ ዋይ ስኩዌር ፕላስ ዜድ ስኩዌር ኢኳል ቱ 9 ኢዝ ዘ ፎርሙላ ኦፍ ዘ ጊቨን ስፌር ማለት ነው። therefore the equation of the sphere will be ይሄ ይሆናል ማለት ነው። now let us consider a sphere whose center is not at the origin but at any other point like ሴንተራችን a, b, c ቢሆንስ? ኦሪጂን ሆነ ማለት ሴንተራችን 0 0 ነው ማለት ነው። ስለዚህ ከዛ ውጭ ቢሆንስ ማለት abc ቢሆንስ? if point p x, y, z is any point on a space, on the surface of the sphere, then the radius of the sphere will be the length of CP ወይም ላይን ሰግመንት CP ይሆናል ማለት ነው። ሉክ ለምሳሌ ይህን ግራፍ ይዩት። አሁን ሴንተሩ ኦሪጂኑ ይሄ ነው። ኤክስ ዋይ ዜድ አክሲስ ኦሪጂን ይሄ ነው 0 0 ማለት ነው። ስፌራችን ያለ ደግሞ እንግዲህ የስፌራችን ሴንተር ሲ ነች፣ ኤቢሲ ነው። ሶ ፖይንት ፒ ደግሞ ኦን ዘ ስፌር አለ። የኔ ፖይንት ኦን ዘ ስፌር ነው ፒ። ስለዚህ ዘ ዲስታንስ ቢትዊን ፖይንት ሲ ኤንድ ፒ አር ነች። አር ደግሞ እንዴት እንደምትፈለግ ወይም ዲስታንስ እንዴት እንደሚፈለግ አይተናል። ያ ማለት አንደር ራዲካል ኤክስ ማይነስ ኤ ዞል ስኩዌር ፕላስ ዋይ ማይነስ ቢ ዞል ስኩዌር ፕላስ ዜድ ማይነስ ሲ ዞል ስኩዌር እናደርጋለን። ኦኬ ዴን ቦት ሳይድ ስኩዌር ስኩዌር እናድርገው ቢፎር ደ ኢኩዌሽን ሳይን ኤንድ አፍተር ደ ኢኩዌሽን ማለት ነው። ስለዚህ ኤክስ ማይነስ ኤ ዞል ስኩዌር ፕላስ ኤ ዋይ ማይነስ ቢ ዞል ስኩዌር ፕላስ ዜድ ማይነስ ሲ ዞል ስኩዌር which is equal to r ስኩዌር አድርገን እናስቀምጣለን ማለት ነው። ለምሳሌ write the equation of the sphere whose center at c ማለት 1 2 3 ቢሆን and ራዲየሳችን 4 ቢሆን ስለዚህ ኢኩዌሽኑን ፈልጉ ከተባለ ሴንተር ተሰጥቶናል። ያ ማለት የኤቢሲ ቫልዩ ኤቢሲን ቀጥታ ጀነራል ፎርሙላችን ላይ መተካት ነው። ያ ማለት r is equal to under radical x minus 1 whole square because the value of a 1 ስለሆነች plus y minus 2 2 ማለት የb ቫልዩ ነች and z minus 3 የc ቫልዩ 3 ስለሆነች then under radical እናደርጋለን። ፋይናሊ both side ምን እናደርጋለን? ስኩዌር እናደርጋለን ማለት ነው። ስለዚህ x minus 1 whole square plus y minus 2 whole square plus z minus 3 whole square is equal to 16 አድርገን እናስቀምጣለን ማለት ነው። ኦኬ ነገር ግን ሴንተራችን ኦሪጂን ከሆነ ይህን ፎርሙላ እንጠቀማለን። ሴንተራችን ግን ከኦሪጂን ውጭ ከሆነ ይችን ፎርሙላ እንጠቀማለን ማለት ነው። ሌላኛ ኤግዛምፕል አለን እዚህ ላይ given the equation of the sphere to be x square plus y square plus z square equal to 9 ቢሆን what can you say about the points? ለምሳሌ ፖይንት p1, 2, 2 ቢሰጥ እንዲሁም ፖይንት q ደግሞ 0, 1, 2 እንዲሁም r ደግሞ 1, 3, 2 ቢሰጥ what can you say about the points? Currently the center of the sphere is at the origin 0 0 0 እንደሆነ ይታወቃል። ምክንያቱም የተሰጠን x square y square
እና ዜድ ስኩዌር ነው። ያ ማለት እዚህ ላይ የተጠቀምናቸው ኤቢሲ ቫልዩዎች ሁሉም ዜሮ ስለሆኑ ማለት ነው። እና ራዲየሱ ደግሞ 3 እንዲሆን ይታወቃል። ስለዚህ የመጀመሪያው ለኤ ማለት ነው because the distance of P from the center is 3. P is on the surface of the sphere እንላለን። አሁን እንግዲህ ምንድነው መጀመሪያ የስፌር ሴንተሩ 0 0 ነው ወይም ከኦን የተነሳ ብለናል። ኦኬ ራዲየሱ 3 የሆነ ነው ብለናል። ስለዚህ ይህ ፖይንት የመጀመሪያው ፖይንት ከሴንተሩ እስከዚህ ፖይንት ያለውን ዲስታንስ እንሰራለን። ከሴንተሩ ከ0 0 እስከ 1 2 2 2 ድረስ ያለውን ዲስታንስ ስንሰራ point P from the center is 3. So P is the surface of the sphere. ስለዚህ ይቺ ፖይንት ዲስታንሷ 3 ስለሆነች ስፌር ውስጥ ናት ብለናል። ለቢ ደግሞ because the distance of Q from the center is √2 which is less than 3. Q is inside the sphere. አሁን ከኦሪጂኑ ይዞ እስከ ፖይንት Q ድረስ ያለው ዲስታንስ √5 ነው። √5 ደግሞ ከራዲየሳችን ያንሳል። ስለዚህ ይሄ ፖይንት ስፌራችን ውስጥ ነው ያለ ማለት ነው። ሲን ደግሞ ስናይ because the distance of R from the center is √14 which is greater than 3 that is the radius ማለት ነው። so R is outside the sphere እንላለን ማለት ነው። ግልጽ ነው። አሁን እነዚህ ፖይንቶች ሶስት ፖይንቶች ስፌሩ ውስጥ ናቸው አይደሉም የሚለውን ነገር ለማወቅ ነው። መጀመሪያ ከኦሪጂኑ እስከ እነዚህ ፖይንቶች ድረስ ያለውን ዲስታንስ እናሰላለን። ከራዲየሱ ከበለጠ አውትሳይድ ዘ ስፌር ናቸው። ከራዲየሱ ጋር እኩል ከሆኑ የስፌሩ አባል ናቸው ወይም ከራዲየሱ ካነሱ ደግሞ ከስፌሩ ውስጥ ናቸው ብለን ዲሳይድ ማድረግ ነው። ሌላ ነገር የለውም። So in general, if O is the center of the sphere and R is the radius, then for any point P taken in space, we have one of the following three possibilities. የመጀመሪያው OP is equal to R ሊሆን ይችላል። In which case P is on the surface of the sphere እንላለን። ያ ማለት ለምሳሌ ኬዝ ኤም ብትወስዱት ይሄ ማለት ፖይንት ፒ ማለት ነው። ከራዲየሳችን ጋር እኩል ስለሆነ on the sphere ነው on the surface of the sphere ነው። BP ለዛን R ከሆነ in which case P is inside the sphere እንላለን። ለምሳሌ እዚህ ላይ የቢን ብንወስድ ማለት ነው። ኬዝ 3 ደግሞ OP greater than R ከሆነ in which case P is outside the sphere ለምሳሌ የሲን ማለት ነው። እዚህ ላይ ያለውን ኤግዛምፕል መውሰድ እንችላለን። ስለዚህ ሶስት ፖሲቢሊቲዎች አሉን ማለት ነው። ስለዚህ እዚህ ላይ ኤክሰርሳይዝ አለን። ይህን ኤክሰርሳይዝ ላይ በሰራነው መሰረት መስራት ይቻላል ማለት ነው። ሌላኛው እና የመጨረሻው ቶፒካችን ደግሞ ቬክተርስ ኤንድ ስፔስ ነው። Recall that vector quantity is a quantity that has both magnitude and direction in physics. ፊዚክስ ላይ እንግዲህ ቬክተር የምንለው ዳይሬክሽን ኤንድ ማግኒቲዩድ ያለው ነገር ነው ብለናል። ስለዚህ in physics vector velocity and force is an example of vector quantities. On the other hand quantity that has magnitude only ከሆነ ደግሞ ስኬላር ኳንቲቲ ነው ብለናል ፊዚክሳችን ላይ። For example mass and speed are example of scalar quantity. Okay, ስለዚህ recall although that vector OP can be named using a single letter. That is OP may be named as A ብለን ሪፕሬዘንት ልናደርገው እንችላለን። እዚህ ላይ አሁን ይሄን ግራፍ ይዩት። እዚህ ላይ ለምሳሌ OP ማለት ከኦሪጂን እስከ ፖይንት P ድረስ ያለው ላይን ነው። ስለዚህ ይህን ፖይንት ምን ማድረግ እንችላለን? በአንድ ሌተር ሪፕሬዘንት ማድረግ እንችላለን። ሲምፕሊ ኤ ቦልድ ሌተር አድርገን ወይም ለው ላይ አሮ አድርገን አሮ የሚያመለክተው ቬክተር መሆኑን ነው ወይም ቦልድ ማድረጋችን ማለት ነው። ስለዚህ ኤ ማለት which is equals to xi plus yj ብለን ሪፕሬዘንት ማድረግ እንችላለን። Operation of vectors can be performed using their components or the coordinates of their terminal points when their initial points are that the origins of the coordinate system ይለናል። ለምሳሌ if vector a ማለት 2i plus 4j ቢሆን and vector b ደግሞ 5i plus 3j ቢሆን then find
a plus b okay and vector a minus vector b እንዴት አድርገን መስራት እንችላለን? ስለዚህ a plus b ማለት a ቫልዩን አመተን እዚህ እናስቀምጣለን 2i plus 4j ማለት ነው plus 5i plus 3j which is equals to i ላይ ያሉትን ወይም የx ኮምፖነንቶችን በአንድ ደምራለን ያ ማለት 2 plus 5 in the I plus 4 plus 3 in the j then የ7 ይመጣል የ7 ይመጣል 7i plus 7j ይመጣል ማለት ነው ሁለተኛው ደግሞ a minus b ከሆነስ a እናስቀምጣለን ሲቀነስ b እናስቀምጣለን ስለዚህ አሁንም 2 minus 5 in the I plus 4 minus 3 in the j ብለን እናስቀምጣለን ማለት ነው so minus 3i plus j final result ይመጣልናል ማለት ነው so notice that the terminal points of the vector a and b are at point 2, 4 and 5, 3 respectively while the terminal points of vector a plus b ማለት ደግሞ 7, 7 ነው ፕላሳቸው እንግዲህ 7, 7 and which can be obtained by adding the corresponding coordinates of the terminal points of the two vectors a and b ይላል ማለት ነው ለምሳሌ እንደምታዩት ነው እዚህ ላይ ቬክተር a አለን ቬክተር a ከ0 0 ተነስቶ እስከ 2, 4 ነው ኦኬ then የምታዩት ቀዩ ደግሞ ምንድነው ለምሳሌ እዚህ ላይ ቬክተር b አለን ከኦርዲኔቱ ተነስቶ ወይም ከኦሪጂኑ ተነስቶ እስከ each point 5, 3 ድረስ ነው a እና b ስንደምረው ውጤቱ ይሄ ረጅሙ ነው ቀዩ ላይም ማለት ነው ስለዚህ ቀዩ ላይ ከኦሪጂን ተነስቶ እስከ 7, 7 ድረስ ይሆንልናል ማለት ነው in your previous study you have also learned about the scalar or dot products of two vectors that is if theta is the angle between the two vectors a and b the dot or scalar product of a and b denoted by a dot b is defined as dot product ምንለው እንግዲህ a dot b ወይም vector a dot vector b ብለን ኤክስፕረስ እናደርገው ማለት ነው እንዴት ነው የሚገለጸው vector a dot vector b which is equal to the absolute value of a times absolute value of b cos theta ብለን እናስቀምጣለን where absolute value a እና b የሚያመለክተው ማግኒቲዩድን ሲሆን ቴታ ደግሞ ኮስ ቴታ ደግሞ ዳይሬክሽኑን ታመለክታለች ኦኬ ስለዚህ magnitude absolute value of a and absolute value of b is the magnitude of the two vectors ምሳሌ እስኪ እንስራ ምሳሌ ለምሳሌ compute the scalar product of the vector a which is 3i plus 3j and b ደግሞ 4i plus 0j ተሰጥቶናል ስለዚህ ይህን ኮምፒውት እናድርግ ስኬላር ፕሮዳክት ወይም ዶት ፕሮዳክቱን እንዴት አድርገን እንፈልግ so by picturing the diagram the angle between the two vectors is 45 degree ነው ስለዚህ magnitude of a ማለት under radical 3 square plus 3 square የx ዳይሬክሽን እና የy ዳይሬክሽንን ማለት ነው ስኩዌር አድርገን 3 ሩቱ መጣል magnitude of b ደግሞ 4 square plus 0 square which is 4 ስለዚህ a dot b ማለት ማግኒቱዱ የማግኒቱድ ማለት ባጭሩ አንድ ራዲካል አድርገን የምንሰራው ነው ታይምስ የማግኒቱድ ኦፍ b then cos theta which is √3 √2 times 4 cos 45 which is 12 መጣ ማለት ነው ለዛ አድርገን ዶት ፕሮዳክታችን ወይም ስኬላር ፕሮዳክታችንን ካልኩሌት ማድረግ እንችላለን ኦር ይሄ ደግሞ ክሮስ ፕሮዳክት የምንለው ደግሞ a cross b ቢሰጣል የኤን እናስቀምጣለን ታይምስ በዛ አይነት ፎርም ማስቀምጥ እንችላለን ማለት ነው ባጭሩ ያ ማለት 3i plus 3j dot 4i plus 0j ኦኬ ስለዚህ እንዴት ነው የሚሰራው ክሮሱ 3 times 4 i dot i plus 3 times 0 i dot j plus 3 times 4 j dot i plus 3 times 0 j dot j so የምን ይመጣልናል i dot i ማለት 1 ማለት ነው ባጭሩ i dot j ማለት k ነው ነገር ግን ይሄ 0 ስለሆነ
ዜሮ ይሆናል። ይሄ ደግሞ ይሄም ማይነስ ኬ ይሆናል አንዱ። ኦኬ ስለዚህ እንዴት ነው የምናደርገው? 12 ይመጣልናል የመጀመሪያው ይሄ ማለት ነው። ይሄ 0 ይሄኛውም 0 ይሄም 0 ፋይናሊ 12 ይመጣልናል ማለት ነው። ሌላው ደግሞ the notification of vector in space። ስለዚህ እስካሁን ስናይ የነበረው አሁን በ2D ነው ወይም ሁለት ቫልዩ ብቻ የኤክስ እና ዋይ ብቻ ተሰጥተውናል። ያ ማለት ባጭሩ እዚህ ጋር ኬ የሚል ነገር አስቀምጫለሁ። ኬ ግን እዚህ ላይ አይመለከተውም ምክንያቱም ይሄ በ2D ጊዜ ነው። ኬ የሚገባ ደግሞ 3D ሲሆን ነው። ስለዚህ በ2D ጊዜ አይ ዶት አይ ወይም ጄ ዶት ጄ ወይም ኬ የለም በሁለቱ ብቻ ሲሆን ነው ቫልዩ ሊሰጠን የሚችለው። ለምሳሌ 3 ታይምስ የሆነ ቁጥር ቢሆን ኖሮ ቫልዩ ይሰጠን ነበረ። ነገር ግን በዜሮ ስለተባዛ ዜሮ ሆኗል። ሌሎች ግን ጄ ዶት አይ እና አይ ዶት ጄ እነዚህ ዜሮ ነው የሚመጡት። ስለዚህ በአጠቃላይ ይህም ዜሮ ስላለው ዜሮ ይሆንና 12 ብቻ ይቀርልናል ማለት ነው። አሁን በ3D ደግሞ እንዴት ነው የምንሰራው ነው። just as you work with a vector on a plane by using the coordinate of their terminal points, you can handle vectors of 3-dimensional space with the help of the coordinate of the terminal points. Now let us initial points of a vector in space be the origin O ቢሆን of the coordinate system and let the terminal point ደግሞ A ቢሆን x y z ቢሆን then vector ON እንዴት አድርገን ኤክስፕረስ ማድረግ እንችላለን? ኦሪጂናችን መነሻችን ኦሪጂኑ ኦ ቢሆንና ተርሚናል ወይም መጨረሻ ፖይንታችን ደግሞ ፖይንት ኤ ቢሆን ቬክተር ኦኤን እንዴት አድርገን ኤክስፕረስ ማድረግ እንችላለን? ስለዚህ ኦኤ ማለት ኤክስ አይ ፕላስ ዋይ ጄ ፕላስ ዜድ ኬ ነው። ዌር አይ ማለት 1,0,0 ነው። ጄ ማለት ደግሞ 0,1,0 ነው። ኬ ማለት ደግሞ የዜድ ዳይሬክሽን ነው 0,0,1። አሁን ከቱዲ የሚለየው ይሄ ነገር ተጨመረ ማለት ነው። አር ስታንዳርድ ዩኒት ቬክተርስ ኢን ዘ ዳይሬክሽን ኦፍ ፖዚቲቭ ኤክስ አክሲስ የመጀመሪያው፣ ፖዚቲቭ ዋይ አክሲስ ይሄ ማለት ነው። የፖዚቲቭ ዜድ አክሲስ ደግሞ ይሄ ማለት ነው ሪስፔክቲቭሊ። ስለዚህ እንደምታዩት ይሄ ኮኦርዲኔት ሲስተም አለ። በዋይ ጂ አለ፣ በኤክስ ደግሞ አይ አለ፣ እንዲሁም በዜድ ደግሞ ኬ አለ ማለት ነው። ሶ ከዚህ ከኦሪጂኑ እስከ ኤ ድረስ ያለውን ፖይንት በቬክተር እንዴት አድርገን እንገልጻለን? Do you observe that the vector OA is the sum of the three perpendicular vectors OC, OB and OD መሆኑን ኦብዘርቭ አድርጋችኋል ይለናል። ለምሳሌ እስኪ if the initial point of a vector in space is origin and terminal points are point P ቢሆን that is 3,5,4 ቢሆን how the vector using coordinate system A and identify its three perpendicular component of the direction of 3 axes እንዴት አድርገን ነው በኦሪጂን እና በፖይንት P መካከል ያለውን ዲስታንስ በቬክተር ሪፕሬዘንት የምናደርገው? solution the three components are the vector with a common initial point which is 0,0,0 and terminal point ደግሞ የኤ 3,0,0 ይችን ተጠቅመን አሁንም ቀጣይ ደግሞ on the x axis ነው። ይሄ on the y axis ደግሞ b ማለት ነው which is 0,5,0 on the y axis ሲሆን ይሄ ይሆናል። on the z axis ደግሞ c ማለት ነው 0,4 ይሆናል ማለት ነው። ይችን ስንገነጣጥላት ማለት ነው ፖይንት ፒን በሶስቱ ዳይሬክሽን ስንገነጣጥላት በኤክስ በዋይ እና በዜድ አክሲሶች ስንገነጣጥል ኤቢሲን እናገኛለን። ለምሳሌ ይሁት አሁን በኤክስ አክሲስ ይቺ ነች ኦኤ ማለት ነች። ኦኤ የማለት 3,0,0 ያልናት ናት። በዋይ በኩል ደግሞ ቢ ነች። ቢ ማለት 0,5,0 ያልናት ናት። በዜድ በኩል ደግሞ ሲ ነች 0,0,4 ያልናት ማለት ነው። ስለዚህ ሶስቱ የሚገናኙባት ፖይንት ፒ ይቺ ነች በቀዩ ላይን ያለችው ማለት ነው። ሶ ኦፒ ማለት ባጭሩ ኦፒ ማለት ኦኤ ይቺ ፖይንት ሲደመር ይሄ ቢጫው ሶስቱ ቢጫዎች መደመር ማለት ነው። ይቺ ከዚህ እስከዚህ ያለችውን ቢጫ ስትደመር ከዚህ እስከዚህ ሲደመር ከዚህ እስከዚህ ማለት ነው።
So or in terms of unit vector መግለጽ እንችላለን። በዩኒት ቬክተር 3,5,4 ማለት 3 in the I plus 5 in the j plus 4 in the k ማለት ነው። that is 3 in the I ማለት 3,0,0 plus 0,5,0 plus 0,0,4 ማለት ነው። ሰው በእንደዚህ አይነት መግለጽ እንችላለን። ሌላው አዲሽን እና ሰብትራክሽን ኦፍ ቬክተርስ እንዴት አድርገን አድ እና ሰብትራክት እናደርጋለን በ3D ጊዜ ማለት ነው። ስለዚህ 2D ላይ ኤክስ እና ዋይን ቀጥታ መደመር ወይም ኤክስ እና ዋይን ቀጥታ መቀነስ ነበር። ስለዚህ አሁን ደግሞ ዜድ ሲጨመር ዜድን ጨምረን ካልኩሌት ማድረግ ለምሳሌ አድ ስናደርግ x1 + x2 ኮማ y1 + y2 ኮማ z1 + z2 ብለን ማስቀመጥ ነው። መቀነስም ሲሆን ልክ እንደዛው ማለት ነው። ለምሳሌ if ቬክተር a 1 3 2 ቢሰጠን እና ቬክተር b ደግሞ 3, -1, 4 ቢሰጠን find the sum of the two vectors a and b ሶ ምንድነው የምናደርገው? ቀጥታ 1 ሲደመር 3 ኮማ 3 ሲደመር -1 ሲደመር ኮማ 2 ታይም ፕላስ 4 አድርገን እናስቀምጣለን። እንደምታዩት ቀጥታ ደመር ናቸው። 1 እና 3 4 ይመጣሉ። 3 ሲደመር -1 2 ይመጣል። 3 ሲደመር 4 6 ይመጣል ማለት ነው። ስለዚህ በእንደዚህ አይነት መንገድ ማስቀመጥ እንችላለን። መቀነስ ሲሆንም ቀጥታ መቀነስ ለምሳሌ a ተሰጥቶኛል bም ተሰጥቶኛል። ስለዚህ a - b እና b - n ፈልጉ ተባልኩ። ከላይ ሲቀነስ 5 ሲቀነስ 3 2 ሲቀነስ 1 እንዲሁም 3 ሲቀነስ 4 ብዬ አስቀምጣለሁ። ስንት ይመጣልኛል? 2, 1, -1 ሳዞረው ማለት ከዚህኛው ይሄን መቀነስ 3 - 5 ማለት ነው። 1 - 2 and 4 - 3 which is ስንት መጣልኝ? -2 -1 -1 ስለዚህ a - b is not equal to b - a ማለት ሰብስትራክሽን ለኮሚታቲቭ አይመችም ወይም ኮሚታቲቭ ለሰብስትራክሽን አይሆንም ማለት ነው። ሌላው ደግሞ መልቲፕሊኬሽን ኦፍ ቬክተርስ ባይ ስኬላር በስኬላር መልቲፕላይ ማድረግ ቬክተሮችን በስኬላር ማለት በሆነ ኮንስታንት ለምሳሌ ፖይንት ቬክተር ኤ ተሰጥቶን ቬክተርን በሆነ ኮንስታንት ማብዛት ለምሳሌ በቱ ባበዛው 2a ነው የሚሆነው ያ ማለት a + a ማለት ነው። ኦኬ ስለዚህ እንዴት ነው የሚሆነው? x + x, y + y, z + which is 2x, 2y, 2z ይሆናል ማለት ነው። ወይም በሆነ ኮንስታንት k ባበዛው ባጭሩ kx, ky, kz ይሆንልኛል ማለት ነው። k እያንዳንዱን ቫልዩ እየገባች ታበዛዋለች ነው። ሌላ ተአምር የለውም። ለምሳሌ ቬክተር 4, 2, 3 ቢሰጠኝ በ3 ሳበዛው ይሄ በ3 ሲባዛ 12 ይሄ በ3 6 3 በ3 9 ይሰጠኛል። በማይነስቱን ባበዛው ማይነስቱ ገብታ ታበዛዋለች። በማይነስ ብቻን ባበዛው እንደዛው በ1/2 ባደረገው እያንዳንዱን ገብቶ ያበዛዋል ማለት ነው። ሶ ፕሮፐርቲ ኦፍ አዲሽን ኦፍ ቬክተርስ አለን። የመጀመሪያው ቬክተር አዲሽን ኢዝ ኮሚታቲቭ በአዲሽን ጊዜ ኮሚታቲቭ ነው። ያ ማለት a + b = b + a ጋር እኩል ነው። ለምሳሌ a እነዚህ ፖይንቶች ቢሰጡ b ደግሞ እነዚህ ፖይንቶች ቢሰጡ a + b እኩል ነው b + a ጋር እኩል ነው ማለት ነው። ኦኬ ሌላው ደግሞ ቬክተር አዲሽን ኢዝ አሶሲዬቲቭ ነው ወይም የተጣማጅ ባህሪ የምንለው ማለት ነው። ፎር ኤኒ 3 ቬክተር a b and c ቢሰጠን a + b + c ቢሆን a b እና ቢን ደምረን ለብቻዋ ደግሞ ሲን ብንደምረው አንድ አይነት ነው ቫልዩ ማለት ነው። ፎር ቱ ቬክተርስ a and b and any scalar k ብናረግበት k ገብታ ብታበዛው እያንዳንዱን which is ka + kb መሆን ይችላል ማለት ነው። ይሄ ምንድነው? አሶሲዬቲቭ ፕሮፐርቲ ነው ማለት ነው። ስለዚህ አዲሽን ኢን ኮሚታቲቭ ይሰራል። ቬክተር አዲሽን አሁን በአሶሲዬቲቭ ጊዜ ይሰራል ማለት ነው። ሌላው ደግሞ ማግኒቲዩድ ኦፍ ቬክተርስ እንዴት አድርገን ማግኘት እንችላለን? ማግኒቲዩድ ማለት እንግዲህ በሁለት ፖይንቶች መካከል ያለው ዲስታንስ ማለት ነው ባጭሩ። በሁለት ፖይንቶች መካከል ያለውን ዲስታንስ እንዴት ካልኩሌት እናደርግ እንደነበረ ታስታውሳላችሁ። ለምሳሌ ከኦሪጂን ተነስተን እስከሆነ ፖይንት ድረስ ወይም በተለያዩ ፖይንቶች መካከል ያለውን ዲስታንስ
ያ ማለት አንደር ራዲካል አድርገን x2 minus x1 ዶል ስኩዌር ኮማ y2 minus y1 ዶል ስኩዌር ኮማ z2 minus z1 ዶል ስኩዌር አንደር ራዲካል አድርገን ስንሰራ የነበረው ማግኒቱድ ኦፍ ቬክተርስ ነው ባጭሩ። ስለዚህ ለምሳሌ ይሄን ፖይንት ይዩት 3 ስኩዌር ፕላስ 2 ስኩዌር ፕላስ 4 ስኩዌር ኢኳል ቱ አንደር ራዲካል 29 ማለት በኦሪጂኑ እና በእቺ ፖይንት መካከል ያለ ዲስታንስ ነው። ኦኬ ስለዚህ እንደዚህ አድርገን ዲስታንስን ወይም ማግኒቱድን መፈለግ እንችላለን። ላይ ያየነው ነገር ነው፣ የተመሳሳይ ነገር ነው። ሌላኛው ደግሞ ስኬላር ኦር ዶት ፕሮዳክት ኦፍ ኤ ቬክተር ኢን ስፔስ። ስፔስ ቀደም ላይ ስኬላር ወይም ዶት ፕሮዳክትን በሬክታንጉላር ኮኦርዲኔት ወይም በ2ዲ ስናይ ነበር። ለምሳሌ a ዶት b ማለት አብሶሉት ቫልዩ ኦፍ a ታይምስ አብሶሉት ቫልዩ ኦፍ b ወይም ማግኒቱድ ኦፍ a ማግኒቱድ ኦፍ b ኮስ ቴታ ብለን ስንሰራ የነበረው ነው። ኦኬ ሶ ሌላው ደግሞ እዚህ ላይ ልታውቁት የሚገባ ማግኒቱድ ኦፍ i is equal to magnitude of j which is equal to 1 እንደሆነ ልታውቁ ይገባል። in addition to that i dot i which is equal to j dot j which is equal to 1 እንደሆነ ማወቅ ያስፈልጋል ማለት ነው። j dot i mean i dot j እና j dot i ደግሞ 0 ነው ቫልዩ። ኦኬ ስለዚህ እነዚህን ማስታወሻዎች ትይዛላችሁ። if a is equal to x1, y1 and b ደግሞ x2, y2 ቢሆን the dot product of a dot b ማለት ምን ማለት ነው? dot product x1 times x2 plus y1 times y2 is the dot product. ኦኬ ስለዚህ የመሆኑን ልናቅ ይገባል ማለት ነው። ኦኬ ስለዚህ ይሄን ነገር ላይ ያየነው ነገር ነው የ2ዲ። አሁን 3ዲ ሲሆን እናያለን ወይም ኢን ስፔስ ሲሆን ለምሳሌ a x1 y1 እና z1 ቢሰጠን ይሄ ማለት x1 in the a plus y1 in the j plus z1 in the k ማለት ነው። b ደግሞ በተመሳሳይ x2 y2 z2 ቢሰጠን ይሄ ማለት ደግሞ x2 in the i plus y2 in the j plus z2 in the k ማለት ነው። So you see that the distributive property of multiplication over addition enables you to find a dot b which is x1 i plus y2 j plus z1 k dot የb ቫልዩ ደግሞ ምን ማለት ነው? x2 i plus y2 j plus z2 k so ምን ይሆናል? x1 times x2 plus y2 times y1 times y2 plus z1 times z2 ይህን ቫልዩ ይሰጠናል ማለት ነው። Here it is important to note that for a unit vector I and j ያለውን ቫልዩ ማወቅ ያስፈልጋል። ያ ማለት i ከa ጋራ ዶት ፕሮዳክቱ is equal to j ከj ጋር ያለው ዶት ፕሮዳክት which is equal to k ከk ጋር ያለው ፕሮዳክት which is equal to 1 while i ከj ጋር ከሆነ i ከk ጋር ወይም k ከj ጋር ከሆነ ደግሞ 0 ነው የሚመጣው። ለምንድን ነው 0 የሆነበት ከተባለ i እና j ፐርፐንዲኩላር ናቸው። i እና k ፐርፐንዲኩላር፣ k እና j ፐርፐንዲኩላር ናቸው። ፐርፐንዲኩላር ከሆኑ ደግሞ cos 90 ምን ይመጣል? 0 ስለሚመጣ ነው። ኦኬ i እና i ወይም j እና j k እና k ከሆኑ ደግሞ ቴታቸው 0 ስለሆነ cos 0 ደግሞ 1 ስለሆነ ማለት ነው 1 የሚመጣው። ስለዚህ አንድ ኤግዛምፕል እንስራ እዚህ ጋር ቬክተር a ይሄ ፖይንት ተሰጥቶናል፣ ቬክተር b ደግሞ ይሄ ፖይንት ተሰጥቶናል። ሶ ፋይንድ ዘ ስኬላር ወይም ዶት ፕሮዳክት ኦፍ a and b። ስለዚህ 2 ሲባዛ በ-1 ሲደመር 3 ሲባዛ በ0 ሲደመር -1 ሲባዛ በ2 አድርገን እናስቀምጣለን ማለት ነው ባጭሩ which is -4። ሌላኛው ኤግዛምፕል አሁን በተመሳሳይ ተሰጥቶናል። ላይ ያለው መድገም ነው። 2 ሲባዛ በ0 ሲደመር 0 ሲባዛ በ3 ሲደመር 2 ሲባዛ በ0 which is 0 ይመጣል ማለት ነው። So observe that 2,0,2 and 0,3,0 are perpendicular vector ስለሆኑ እና በመሃላቸው 90 ዲግሪ ስለሆነ ነው ቫልዩአቸው 0 የመጣ ማለት ነው። ሶ ይሄንን ኖት ወይም እነዚህን ኤግዛምፕሎች በመሰረት በማድረግ ይሄን ኤክሰርሳይዝ በቀላሉ
መስራት ይቻላል። ሌላው ደግሞ angle between vectors in space. Okay, for two vectors A and B with initial points at the origin, their dot product is defined by A dot B is equals to magnitude of A times magnitude of B cos theta እንደሆነ አይተናል በ2D ማለት ነው። where theta ማለት the angle between the two vectors or simply directionን ኢንዲኬት የምታደርግልን ነገር ነች። ያ ማለት አንግል ቴታን ለማግኘት cos theta is equals to እዚህ ጋር ኦቨር ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ ብናደርገው ቦት ሳይድስ ኦቨር ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ እዚህም ማግኒቱድ ኦፍ ኤ ለማግኒቱድ ኦፍ ቢ ብናካፍለው cos theta is equals to a dot b over magnitude of a magnitude of b ይሆናል። Hence the angle theta between the two vectors can be obtained using the above formula ማለት ነው። ቬክተሩ ግን ነን ዜሮ መሆን መቻል አለበት። ምክንያቱም ታቱ ከዜሮ መለየት ስላለበት ማለት ነው። so here find the angle between vector a ማለት 2,0,0 እንዲሁም b ማለት ደግሞ 0,0,3 ቢሆን ዜን cos theta እንዴት ነው የሚፈለገው? መጀመሪያ a dot b እንፈልጋለን። a dot b ማለት ኤክስን ከኤክስ ጋር ዋይን ከዋይ ጋር ዜድን ከዜድ ጋር በማብዛት የምናገኘው ነው። ይሁት እንደምታዩት a dot b ማለት አበዛናቸው 0 መጣ። ማግኒቱድ ኦፍ ኤ እና ማግኒቱድ ኦፍ ቢን መስራት እንችላለን። ነገር ግን ይሄ 0 ስለመጣልን 0 ሲካፈል ለኤኒ ነምበር 0 ስለሆነ cos theta is equal to 0 ብለን ቴታ ማለት cos inverse of 0 ብለን መስራት እንችላለን። ኤኒሃው ይሄ ከ0 መለየቱን ደግሞ ቼክ ማድረግ ስላለብን ማግኒቱድ ኦፍ ኤ ማለት ሩቱ ነው። ማግኒቱድ ኦፍ ቢ ደግሞ 3 ነው። ስለዚህ cos theta is equal to 0 over 6 ማለት ነው which is 0 cos inverse of 0 ማለት 90 ዲግሪ ነው ማለት ነው። በዛ መልኩ መፈለግ እንችላለን ማለት ነው። ሌላኛው ኤግዛምፕል ደግሞ 101 ቢሰጠንና 110 ቢሰጠንስ a dot b እንፈልጋለን፣ ማግኒቱዱን እንፈልጋለን። ዜን ፋይናሊ 1 over root 2 ይሆናል። ዜን theta is equal to cos inverse of 1 over 2 which is 60 ዲግሪ ይሆናል ማለት ነው። በእንደዚህ አይነት ፎርሙላ በመጠቀም ካልኩሌት ማድረግ እንችላለን ማለት ነው። የዛሬው ክላስ እንግዲህ ይህንን ይመስላል። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ሌሎች ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት እጠይቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ